ምን ሆነሽ ነው ማከለይ ነው እንዴ ተማርሽ አየ ውጤትን ደበረው ከዛ ለዚህ ልጅ ራት ስጡት አለ ማለት ነው አባትየው መጀመሪያ ቀመረው ኢትዮጵያ በሩም ያለም ምግብ ፎረም ላይ ተሞክሮቿን ታቀርባለች ቆይ ግን ሳይበሉ እንዴት መኖር እንደሚቻል ወደ ኤቪ ሚዲያ ቻናል ተከታዮቻችን እንዴት ናችሁልን? ጊዜያችንን ጠብቀን እናንተን ያዝናናሉ ያስደስታሉ ያልናቸውን ኮሜንቶች ይዘን መተናል። እንዴት ናችሁልን? ተዘጋጅታችኋል? በሚገባ በደም እንዴ? እንዝናናለን ያዝናናናል ብለን አስባለን በደም ቻችንንም እኛንም ግዴታ። እንግዲህ ዛሬ ከማን ነው የምንጀምረው? እሺ ድል ለኔ ተሰጥቶኛል። እንግዲህ ተመልካቾቻችን ምንም አይደለም ምንም አይደለም። አመሰግናለሁ ድል ስለሰጣችሁ። አላልክም ነው? እሺ እንዴት ናችሁ? ሰላም ነው ወይ? አለን ነው። ለመሳቅ ዝግጁ ናችሁ? ለመጫወት? እሺ በደም። ተመልካቾችስ እንዴት ናችሁ? እሺ እንግዲህ ሌንሲ ከበደ ትባላለች። ሌንሲ ከበደ ትባላለች። ምን አለች? ዴክስ ላይ ተኝተን ስንገረፍ ዩኒፎርማችን ግልብ ሲል ሲሳቅብን ትዝ ይላችኋል? እግርና እጅም ይዙት የክፍሉ ወጠምሾችስ አለች። ድሮ ማለት ነው እንዲህ በጣም ተጎሳቅላን የተማረችው እንደዚህ ከተመታችሁ ዴስክ ላይ ዲክስ ላይ ተኝተን ስንገረፍ ዩኒፎርማችን እኮ ከዛ ደግሞ ነገር ተይዘሽ በጣም ከዛ አብርሃም ጉደታ ይባላል ኮመንት ያደረገው። ጉደታ እንዲህ ምን ሆነሽ ነው? ማከለይ ነው እንዴ ተማርሽ? እውነትን ነው ይሄ? በጣም በዚህ አጋጣሚ ግን የትምህርት ቤቱን ስም ብዛችን እኛ ለሰብአዊ መብት እንከሳለን። ጭራሽ ማዕከላዊ እንዴ እንደዚህ ጆሮ ተይዞ ቃይላንድ ነው ያለ ነው። ወንዶች አለም ሳይ እንደዚህ መገረፍ ምናምን ያለ ነው። ግን በሴት ልጅ ግን ከባድ ነው። እጅ በጆሮ ወደነዋል። እንግዲህ ያው እንግዲህ ዜና ነው ይሄ። ደግሞ አንድ የመንግስት ሚዲያ ላይ ነው ዜና ነው። ዜና እኮ ነው የምነግራችሁ። ኢትዮጵያ በሩም የዓለም ምግብ ፎረም ላይ ተሞክሮቿን ታቀርባለች ተብሎ ይጠበቃል። እዛ እንግዲህ ብዙ ባለስልጣኖቻችን ተገኝተዋል ፎረም ላይ ሊያቀርቡ ሊያስረዱ፣ በተለይ ትምህርት ቤት ምገባውን ምናምን ማለት። ከዛ ሜሮን በጣም የተማረረች ትመስላለች። ኢሞጂ ራሱ የመናደድ ነው የተጠቀመችው። እና ቆይ ግን ሳይበሉ እንዴት መኖር እንደሚቻል ያንን ጥበብ ሳይ ናውና አቁም ነገር የምር እኔ ሮም ላይ ኢትዮጵያ እንትኖች ሄደው ስለ ምግብ ሊያስተምሩ እንደሆነ ገና ሳስብ ምን አይነት ኮሜንት ሊሆን እንደሚችል የምር እያሰብኩ እኔ መጀመሪያ እኔ ብችል ይህን ቀልድ እኔ በሆነ የጻፍኩት ደስ ይለኝ ነበር። ማን ነው ጋባዥስ? እዛ ላይ እንድንገኝ ጋበዝ ሙድ እያያዙብን ነው እዛ ላይ እንዲህ በጣም ተገኙ ብለው ራሱ ሲልኩልን በጣም የምንያዝና ተሞክሯችንን ስላካፈላችሁልን በዓለም መድረክ እናመሰግናለን። እንዴት ሳይበሉ እንደሚኖር አዎ፣ እንዲህ ያለመብላት ጥበብ ስላሳያችሁ በጣም እናመሰግናለን። እንግዲህ እንግዲህ የምር አሁን ያንተን ፖስትና ኮሜንቶች ከሰማሁ በኋላ የኔ ማቅረብ ምንድን ነው ብዬ እያሰብኩ ነበር። እንዲህ በደንብ እንዲሁም ፕሮግራማችን እዚህ ጋር ይቆጭ። በፍጹም ቁም ነገር አይ በቃ እንደዛ ከሆነማ ቃለ እንረጋጋ። በቃ ቴሌግራም ላይ እያወሩ ነው ጓደኛሞች ናቸው። ጓደኛዬ ቆየት የት ጠፍተ ነው ስልክም አይሰራም ይለዋል። አዎ እባክህ የመኪና አደጋ ደርሶብኝ እኮ እግሮቼ ተቆረጡ፣ ብቻ ፈጣሪ ይመስገን በህይወት አለው ይለዋል ማለት ነው። ሲያሳዝን ምን ብሎ ይመልስለታል? ወይኔ አይዞ ወንድሜ
እና ጫማዎችን ግን አሰጠኝም ጋስም አምቦልክ አልክ ማረ አቢ ያዱ ለምን ያ እንኳን ደረ ስለማንኝ ነው ወንድ ጓደኛ ይላሉ ተዝልት ነው ወንድ ጓደኛ ካለ ዳርጎ አይላ የሆነ ጊዜ ላይ በዛ አጋጣሚ ጓደኛችን ታመመና ተርፋንጀት ነው ፍራሲን ተደርጎ ጥቁርን በሳተኝ ሰው ነበርና ሙሉ ጃማ ሄደም ነው በቃ ጁስ ምናምን ተይዞ ምናምን ተከይደ ፋሚሊዎቹ ነበሩ ሳይሆን ብዙ ነን አይ በቃ ምናምን ብለው እነሱ ወጡ ሰብሰብ ብለናል ማለት ከዛስ እስተምናለ ምናምን ተጀመረ ሙዝ ምናምን ያገኛል ይላታል ይበል እያየ ማለት ይስቃል በቃ እሱ ምን ያርገዋል ይመጣው ጁስ ዘው የተቀዳ አረጣጣ ምናምን እንደገና ተራሶ አረተው ለኔ ነው ዳይ ነው መንዛላይ ታም በግልኮስ ነው ወንድ ጓደኛ በጣም በቃ አልጋው ላይ አጣበ ነው ምናምን በቃ አረ በሽተኛው ነኝ ማለት ማለት እንዴ ነው እኮ አረ ደስ ይላል ግን ያው ግን ትቆዝማለህ ኢሳቅ ተጫውት እስቲ እርግማኑ ቤተሰብ ሲገባ ግን ምን አለ መሰላችሁ ይሄንን ኮሜንት ፖስት ያየ ሮቤል የሚባል ሰውዬ ያው አስቀም ግን የሆነ ቁም ነገር ያለው ነገር ነው የተናገረው ምን አለ መሰላችሁ እኛ እኮ ሚስማር ቢዘንብብን ራሱ ችግር የለውም ይገባል ሰዎች አው ወደ ሌላ ነገር እንደውጣለን ተቀበለ ነው መላያ ታመጂ አው መላያ ታመጂ ቆርቆሮ መምጫ ያረጋል እኮ ከዛ ይሄን ይሰራበታል አረ ወይ ወይ ከሱ እንዲህ እንዲህ ያለን እንግዲህ እዚህ ጋር ደርሰናል ስፖንሰራችን ላክስ ፈርኒቸር ነው ስልክ ቁጥር አለ ከታች የደወላችሁ ግዙ ሁለተኛው ፖስቴ ዮሐንስ ሊበን የተባለ ሰው ነው ፖስት ያደረገው ምን አለ ውጤትህን አይተህ እየቆዘምክ የትምርት ቤት ነው አባቴ ለዚህ ልጅ ራስ ስጡት ሲል ውጤትህን አይቶ ነው እንግዲህ ፋዘር አየ ውጤትህን ደበረው ከዛ ለዚህ ልጅ ራስ ስጡት አለ ማለት ነው አባቴ ነው መጀመሪያ ቀመሰው ምን እንዳለ ታቃላችሁ መጀመሪያ ቀመሰው ያረጋል ወይ ዲ 12 ተጨ ለአባት ይሆን ነው እንጂ መጀመሪያ ቀመሰው 12 ተጨ መከራ ወይ መርዳርጎበት ነው እንዴ በጣም ደሞ ይወረደ ከሆነ ውጤቱ ይውላ መትከፍ ያስተምር ይላል አባለፋቱ ነው አው ተማሪውም ደሞ ጊዜ ነው ጊዜ ነው ታላቁ ጊዜ ያነሳቸው ተቆረኛ ከሲሲ ወደ ልጅ ነው ያለው ማሰብ አባቴ መርዝ ያረግብኛል ነው ማሰብ ግን ጻጥ ብሎ ያው ለዚህ ልጅ ራት ስጡ ሲል ታዲያ ምን ይበለ ነበር ወነቱ ነው ምን አርጎበት ይሆን በምን ሊቀ መቼስ ዱላ ሰልችቶት ሊሆን ይችላል የሰውዬ አሁን ደሞ በምን በምግብ ሊገለኝ ነው ባይ ተመርስ አረስ ያለው ታም ወደዶ አሁን ሰልዬ እንግዲህ ለመሳቅ ዝግጁ በደም ከተመልካቾቻችን ጋራ አው እሺ ሌንጮ ይባላል እሺ ሌንጮ ሌንጮ አይጣለ እሺ በተወለደች የመጀመሪያ ቀን አይጥ በተወለደች የመጀመሪያ ቀን ማርገዝ እንደምትችል ዛሬ ገና መስማቴ ነው አለ ኦኬ ሰምተህ ታውቃለህ አረ ከባድ ነው እኔ ማለት አረ እሺ አብዱላዚ ዘህመድ የሚባል አንበሳ ወንድ ነው አባት ልትሆን ነው ከዛ ጆንሰን የሚል ጆንሰን እንኳን ደስ አለ አብዱላዚ አጎት ልትሆን ነው ሪፕላይ አድርጎ ነው አቀዘ ለዚህ አጋጣሚ ጆንሰን ፋሚሊያቸው ስለሆንክ እንኳን ደስ አለ ብለና ያምር ይህንን ቪዲዮ ካየው ጆንሰን ጻፍልን በእናት እሱም ፋሚሊ ሆኗል ባይዘዊ አሁን ፋሚሊ አድርገውታል እኮ እሱ እኔ የምላችሁ ግን አለ እሺ ወዘተ
ሲተነተን ምን ማለት ነው? ወዘተ አቆሉ መናገር ያስፈልጋል? ወዘ ተርፋ ተንተነው ነው አሁን ተንተነውት ነው አዎ ተንተኝ ወዘ ተርፋ ወንድ ነው ዘንድ ነው ኦኬ ኦኬ ወዘ ተርፋ ተበለው ተበለው ተርፋ ተርፋ ኮሚቲ መተንተን ነው ተንተን እሺ ወዘ ተንተን ተንተናልና እሺ አንዳ والله زندروس تمتشي يا لج والله زندروس تمتشي كان عندها دمو من هذا وريوم زرزريو ترفوبين ايوه نعم وريوم زرزريو ترفوبين يتمتشي من دروتا قال وندمي زرعنياتن تاو وا وا ودر الله زرعنياتن ما تخاف ያለበት ነገር ነው እና ምርጥ ኮሜንት ነው ብለናል እንግዲህ ደስ የሚል ነበር ደስ የሚል ቆይታም ነበርን በጣም በጣም ቻናላችንን ሰብስክራይብ ያደረጋችሁ አሁን ወደ መጨረሻው ሰዓት ደርሰናል ወደ ኮል ፕራንክ ወደ ኮል ፕራንካችን እንሄዳለን ሰው ጋር እንደውላለን ب500 ብር ካርድን ጠይቃለን መልሱ ብለን ግግም እንላለን ማለት የሚያወሩንን መልሶችን ሰማለን አዝናኝም ይሆናል አንዳንዴ አስከፊም ሊመጣብን ይችላል ዛቻ ማስፈራሪያም ሊሆን ይችላል እና ማንንም ማንንም ይደውለው ዛሬ እንግዲህ እንደውላለን እንግዲህ በዚህ አጋጣሚ ተመልካቾቻችን ስፖንሰር ያደረገላችሁ ይሄንን ፕሮግራም ላክስ ፈርኒቸር ነው ላክስ ፈርኒቸር ቦሌ ቡልቡል ማርያም ማዞሪያ ይገኛል እንግዲህ የሄዳችሁ ሸምቱ ምርጥ አሪፍ አሪፍ የሆኑ እቃዎችን ይዘዋልና ሸምቱ ጎብኙ እንላለን እንግዲህ ማን ጋር ነው የሚደው እንግዲህ ሱራፌል ይባላል አሁንም እንደውለት ልጅ ሱራ ይሄንን ስቱዲዮ እንደዚህ ፎ አድርጎ ይሳለል ልጅ ሱራ ይባላል ጎበዝ ጎበዝ አሊ ነው እንግዲህ ቲክቶክ አካውንቱ ምናምን እስኪ አስቀምጥላችኋለሁ ለሌሎች ብዙ የሚሰራቸው ስራዎች ምናምን አሉ በዛውም ተተዋወቁታላችሁ ማለት ነው እንግዲህ ቀደም ብለን ልከንለታል 5 ብር ካርዱን ሶ አሁን 500 ብር ካርድን ይላክንል መልስ እንለዋለን ማለት ነው ምን ይላል ድምጼን ስለሚያቀው ዴቫ ትደውላለህ አዎ እኔ ደውላለሁ ሰሉ ታወራለች እንግዲህ ሚለውን አብረን እንሰማለን እስከዛሬ እንግዲህ ገራሚ ገራሚ ፕራንኮችን እየሰማ ሄሎ ወይኔ ሄሎ አቤት አባት አቤት ደህና ነህ ሰላማ በእናት አንድ ነገር ልጠይቅ ነበር ምን ነው 500 ብር ካርድ ተሳስቼ ላኩል አዎ 5 ብር ነው ላክልኝ 500 ብር የምር እውነት እሺ ሊዮና 500 ብር ከሆነ መልሼ ልክልሻለሁ አሁን እኮ ልከሽልኛል አልከኝ አሁን ልከሽልኛል አልከኝ አይደል አምስቶር ነው ላክሽ ቴክስት መልክ ይላክልኝ አረ 500 ብር ነው ታው ግን ታው መልስልኝ ታው የሰው ገንዘብ ምን ማይሰራልን ታው ይረክልኝ አይ ደስ ይላል ምን ነው ደስ የሚለው እኔ ላለቅስ ነው አረ ታው ግን ብር የለኝም ታው አረ ወይ ምን አስቀን እንዴ አይ አይ እሺ ማለት አካውንት ስላክሊ ማለት እና ላክሊን ካርዱን በቃ አቦ ባዚ ደውል በስልክ አለ እንዴ ላኩል ባዚ ስልክ መልስልኝ በቃ የምር እንዴ አንተ ትቀበለኛለህ እንዴ በእናትህ እኔ ብር የለኝም እንዴ ታው ግን ታው ታው እንዴ ተጀመረ ደሞ ምን አለበት ምን አለበት ያበደ ነው ጌታ ምን ነው የሚያብደው አረ ወይኔ 595 ብር 495 ብር ከኔ አሳልፈ ይላክል ደና ተላክልኝ ታው ግን ታው ታው ብሬም ተመልስልኝ ለኔ ቋን ተላስ ማማ አይደለም ይደውልኩት ካርዴ ያለቀ ነው
ሄሎ ሄሎ ማንደለም እንደለም ትስቅብኛለ አራል ታኩም የመን ዲያንቲ አምሰርኩ ነው በቃ ብሬ መደስልኝ ዲያንታ አይደብርም እንዴ አንተ ኢትዮጵያ አይደለም እንዴ ቆይ አኔ ሱማሌ እኔ አምስት ብር ነው ላክልኝ ታዲያ ሱማሌ ብትሆንስ የሰው ገንዘብ ላይላል እንዴ ሱማሌ አምስት ብር እኮ ነው ላክልኝ 500 ብር ነው እንዴ እኔን ትክዳለ እንዴ አንተ ደሞ እንዴ ከየት ነው መጣሽ አንቺ ደሞ ታውን ምን አይደለም ልላክልሽ 5 ብር 500 ላክልኝ እሺ 400 ላክልኝ በቃ ማለት ብር አስተያየታችሁ አ አረት ጉጭ ያለ 400 በቂው ታው ብር የለኝም ታው እሺ 200 በቃ 200 አረ ሊዮም ካርዶ ምልክልሽ ጀመሪ ኖ ተሳስተ ቁጥር ተሳስተሽ ነው እና ተሳስተ አንዴ ራንተ ይላኩት ታዲያ ባልሳሳት እዚህ ስልክ ላይ ደውላል ሳምንታዊ ምናምን ይበቃል 23 ብር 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 23 ብ
ምንድነው? አይ አሳዝነኝ ነው ኒ ማላቃ መንገል ላይ እኔ ቸገረኝ ምትለኝ እኮ ሰጠ ነበር እነቱ ነው እያለቀሰች ነው መንገል ላይ ነው ታቃለ ተራባር በነበረ ሚዲያ ላይ እግዚአብሔር ነው ነገር ይታመን ኩረሽ ሚዲያ ላይ ተሰርታል ማለት ነው። በጣም ያሳዝናል። ግን የምር በጣም አዝናንተናል ደስ ብሎናል። ቪዲዮውን በቅርቡ ጣብቅ ሊንክ እንልክልሃለን። ይመች ይመች። እሺ እናመሰግናለን። እንግዲህ ተመልካቾቻችን ዋው መናገር እናደርጋለን። ዘና እንዳላችሁ ፈታ እንዳላችሁ እርግጠኛ ነን። በጣም እውነተኛንም በጣም ያዝናናል። በጣም ተዝናንቶብናል። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ መቸር ያገናኘን ይመቻችሁ።